አቶ አዘዘው ገላ ምንድን ነው የሚጫወቱልን ዛሬ? የኢትዮጵያ ሀገሬ ትዝትኛለሽ እንደ እናቴ ጡት ባንቺው አይደለም የኛ ማኩራት አገሯ ጎንደር ነው ስማዳጋኝት እሷ ያደገችው በማር በወተት ነራ አገሬ ጎንደር አገሬ ጎንደር ጎንደር ትክል ድንጋይ ሳንጃና አሶረቃ ሮሳና ዳንሻ በሀከር ሁመራ መፍትሄ የሚገኘው ሲማሩት ነው ለካ ትመጭ እንደው ልምጣ ትቀሪ እንደው ልቅር ሰው ልከሽ ሰው ልኬ ይሆናል ወይ ፍቅር የምልከው ባጣ ድንጋውን ላኩት ኮለል ኮለል ብሎ ቁርጡን ባወኩት ውጤቱን ቁርጡን ንገሩኝ ብለዋል። አይ ላቀረቡት አቀራረብ በጣም ጥሩ ምስጋና ያስፈልገዋል። ግን ያው መስፈርቱን የሚማማ በማማ ድምሩ መሰረት ለዛሬ ቀይ ነው። ግን መተው ላስደረጉልን ትልቅ እንትን በጣም ምስጋናችን ከፍ ያለ ነው። በሱ ስራ ማለት ደስ የሚል አቀራረብ ነው። አቀራረቡ ጥሩ ነው።